እንግዲህ ተማሪዎች እንደምንከረማችሁ እንደምንቆያችሁን በባለፈው የትምህርት ክፍለ ጊዜያችን ኔቸር ኦፍ ስትሪ የሚለውን ጀምረነዋል አሁን በፓርት ቱና በመጨረሻው ክፍል ደግሞ ምን እናያለን ክሮኒክልስ የሚለውን ነገር ዜና መዋለ ገድነ መዋል ምን መዋል ምንድን የሚለው እናያለን በባለፈው ትምህርታችን ለማስታወስ ሂስትሪ ምንድን የሚለውን ሂስትሪ የሚለው ከግሪክ ቃል የመጣ ሲሆን ትርጉሙም ኢንኳር ማለት ሲሆን ኢንኳር ማለት ደግሞ መጠየቅ ማለት እንደሆነ ኢንኦርዲናሪ ደፊኔሽኑን ደግሞ ስናየው ሂስትሪ ሚንስ ኦል ዘ ቲንግስ ዛት ሀፕንድ ኢን ዘ ሁማን ፓስት ነው በሰዎች ያለፈ ታሪክ በሰዎች ያለፈ ነገር ውስጥ የተፈጸመ ነገር ሂስትሪ እንለዋለንም እንዲሁም ዘፋዘሮ ሂስትሪ ማን ብለን ነበረ ዘፋዘሮ ሂስትሪ ሄሮድቶስ ነው ብለን ነበረ ማለት ነው ሌላው ደግሞ ዘሜጀር ኮንሰርቭ ሂስትሪ የሚያደረጋቸው ነገር ምንድን ብለን አይተናል ሜጀር ኮንሰርን አድርጎ የሚያጠነው ነገር ሁማን ሶሻሊቲ እና ዜር ናራል ኤንቫይሮንመንት ከአካባቢያቸው ጋር እንዴት ነው ኢንተራክት የሚያደረጉትን ነገር የሚለውን ለመክረናል በመቀጠልም ዩዙሶፍ ሂስትሪ ናይተን ነበረ ዩዙ ሂስትሪ ምንድን ነው የሚለውን ነገር ለማየት ደግሞ ሂስትሪ ቤተር አንደርስተን ዘፕሬዘንት ሂስትሪ አሁን ያለንበት ጊዜ እንድንረዳ እንደሚያደርገን ሂስትሪ ፕሮቫይድ ሴንሶፍ አይደንቲቲ እንደሆነ ሂስትሪ ፕሮቫይድ ቤዚክ ባግራውንድ ኤን እንደሆነ አይተናል ሌላው ደግሞ ሂስትሪ ምንድነው ቲች ክሪቲካል ስኪሎች እንድንማር እንደሚያደርገን ሌላው ሂስትሪ ደግሞ ዴቨሎፕ የሚያደረግልን ምንድነው ቶለራንስ እና ኦፕን ማይንድነስን በመጨረሻም ሂስትሪ ኢንደለስ የሆነ ፋሲኔትን እንደሚሰጠን ለማየት ሞክረናል በመቀጠል ደግሞ ያየ ነው ምንድነው ሶርስ ኤንድ ሜቶድ ኦፍ ሂስትሪ ስተዲ ነው እንዴት ሂስትሪ ማጥናት እንደምንችል አይተናል ሂስትሪ መረጃዎች እንዴት ሶርሶቹ በስንት እንደሚከፈሉ አይተናል እነሱም በሶስት እንደሚከፈሉ የመጀመሪያው ፕራይመሪ ከዛ ሰከንዳሪ እና ኦራል ዳታ ብለን ከፋፍለን አይተናቸው ነበረ በኦራል ዳታ ላይ ደግሞ ኦራል ትራዲሽን እና ኦራል ሂስትሪ ብለን እንደ አዲስ ካፍለ ነው ነበረ ማለት ነው ሌላ ክሪቲካል ኢቫሉዌሽን ሜቶድ እንደሚጠቀም ያንን ታሪኮችን ሲጠና ፕራይማሪ ነው ሰከንዳሪ ና ኦራል ዳታ ላይ የራሱ የሆነ ክሪቲካል ኢቫሉዌሽን እንዳለው አይተናል እሱን እንግዲህ ያላያችሁት ቪዲዮን ያላያችሁት ካላችሁት ኮሚ ኮሜንት ላይ ዲስክሪፕሽን ላይ ስለማስቀምጥላችሁ እዛ ታገኙታላችሁ ሂስቶግራፊ ኦፍ ኢትዮጵያን ሂስትሪ ደግሞ ለማየት ያየ ነው አንሸንት ግሪክ ሂስቶሪያን እንዴት አድርገው ኦርጂኔት እንዳደረጉት እነሱም ሄሮድቶስ እና ታይክላደስ የሚባሉ ሰዎች ኦርጂኔትድ አድርገውታል ሂስትሪን ኦርጋናይዝድ በሆነ መልኩ እንዲሰራ አድርገውታል ማለት ነው ራንኪ ዘግሬተስ ደግሞ ፋዘር ኦፍ ሞደርን ሂስትሪ የሞደርን የዘመናዊ ሂስትሪ አባትማን ነው ራንኪ ዘግሬተስ እንደሆነ አይተናል የተለያዩ ደግሞ ናውን ሪፈረንስ ኦፍ ሂስትሪ የሚባሉትን ነገሮች ምን ምንድን ናቸው የሚሉትን ለማየት ሞክረናል ወደ ዛሬው ትምህርት በቀጥታ እንገባለን ባለፈውን ያላያችሁት ካላችሁ ኮሚንት ላይ ስላለ ማየት ትችላላችሁ እንግዲህ ክሮኒክልስ የምንለው ወይንም ዜና መዋለ ወይንም ገድል የምንለው ነገር ምንድን ነው የሚለውን ነገር ለማየት እንሞክራለን ኢትዮጵያ ኢትዮጵያ ሀድ ኦልሶ አን ኢንዲጂነስ የሆነ ትራዲሽን ኦፍ ሲስተም አላት እሱም ክሮኒክልስ የምንለው ዜና መዋል ወይንም ገድል የምንለው ነገር ነው ይህም ባለፉት ታሪካችን ኢትዮጵያያኖች የራሳቸው የሆነ የፈጠሩት የታሪክ አጻጻፍ ዘዴ ነበረ ማለት ነው ፈርስት ያደረገው ምንድነው ኢንዘግዝ በግዝ ነበረ እሱም በ14ተኛው ሴንቸሪ ኮንቲኒ አድርጎ ነበር ሳምታይምስ ኢና ደግሞ አንዳንዴ ደግሞ በ14ተኛው ክፍለ ዘመን ኮንቲኒ ያደረገ ቢሆንም በአማርኛ የሚጻፍ ነበረ በሰአቱ በግዝ ብቻ ሳይሆን በአማርኛ የሚጻፍ ነበር ኢንቱ ዘርሊ ቴንቲ ሴንቸሪ ደግሞ ቴንቲ ሴንቸሪ ሴንቸሪ ላይ ደግሞ ኤርለስቴን ሰርቪንግ ዶክሜንት ያደረገው ነው ምንድነው ግሎሪስ ን ቪክቶሪስ ኦፍ አምደጽዮን ጽፈው ነበር ክሎኒክልስ አቤቶ እያሱ እና ኢምፔሪር ዘውዲቱም የእነሱንም ታሪክ ምንድነው ኤርሌስት ከሆኑት መካከል እነዚህ የተጻፉት ነበሩ ማለት ነው ክሮኒክልስ ወይም ዜና መዋል ገድልላይ ኢንኮርኮሬት የሚያደርገው ነገር ምንድነው ቦዝ ሌጀንድ ሴን ፋክት ሳቦ ዘሞናርችስ ኤንድ ጄኔሎጂ አፕብሪንግስ ሚሊታሪ ኤክስፕሎስ ፒቲ ኤንድ አሴስመንት ሺፕ የመሳሰሉትን ነገሮች ምንድነው ኢንኮርኮሬት ያደረግ ነበረ ቦዝ ሌጀንድ ሴንድ ፋክቶችን ማለት አንዳንድ ጊዜ ቢያጋንንም እውነታዎ ዜናዎችንም ይጽፍ ነበረ ያው እንግዲህ ዜና መዋልገድ ላይ ሲጻፍ አሁን ለአንድ ሰው ለአንድ ባሪያ ስለ አንድ ንጉስ ቢጽፍ ግዴታ ምን ማረ ሲጽፍ ምን ያደረጋል ጥሩ ጥሩ ነገር ብቻ ነበር የሚጻፈው ማለት ነው ኖን ፎር ዜር ፋክል ዲቴል ንድ ስትሮን ክሮኖጂካል ፍሬምወርክ ነበረ ሌላው ደግሞ ኤክስፕሌን ሂስትሪ ኢቨንትስ ሜንሊ ኢን ሪሊጂየስ ተርም ነበር ብዙ ጊዜ እነዚህ ክሮኒክልሶች ሲጻፉ ምንድን ናቸው ሜንሊ ፎከስ የሚያደርጉት ከምን አንጻር ነው ሪሊንጅየስ ከሆነ ተርም አንጻር ነው የሚጻፉት ማለት ነው ሞስት ኦፍ ታይም የኢትዮጵያ ታሪክ ከምን ጋ ነው ከሪሊጂየስ ከሆነው ተርም ተያያዥነት ያለው አብዛኛው የኢትዮጵያ ታሪክ ወደፊት እናየዋለን ከሃይማኖት ጋር የተያያዘ ነገር ያለው ከእስልምናን ብትሉ እና ከክርስትና ጋር የተያያዘ ነገር አለው እሱን በቻፕተር ቱ ነገር ግን ክሮኒክልስ ምንድነው ኢቨንት መንሊ በሆነ ነገር ላይ ነው ሌላው አረብ ራይተርስ የሚባሉ ነገሮች አሉ በኢትዮጵያ ታሪክ ውስጥ ራይትን አካውንት አረብ ተናጋሪ ጎብኚዎች የተጻፉ ሲሆን ኮስት ኢንፎርሜሽን ነበረው ማለት ነው ቱ ዘ ኮስት በዛ ሲያልፉ የሆነ ኢንፎርሜሽን ሰጥተው ነበረ እነሱ መካከል አልማሱዲ እና የሚባሉ ኢምፖርት ኤክስፖርት ትሬድ ላይ ማለት ስለ ካልቸራችን ስለ ባህላችን ስለ ቋንቋችን እንዲሁም ኢምፖርት ኤክስፖርት ስለምናረጋቸው ነገር ጽፏል ይህም ፈተና ላይ ይመጣሉ አረብ ስፒኪንግ ቪዚተርስ ራይተሮች እነማናቸው አልማሱዲ ኢብን ፓቱታ የሚባሉት እንደሆኑ እነሱ ማየት አለባችሁ ፎር ሲክስን ሰቨንቲ ሴንቸሪ ላይ ደግሞ ቱ ዶኪሜንት ኮምፖዝድ ታደርገው ነበረ እሱም ባይ የመኒ ራይተሮች በየመን ራይተሮች ሁለት ዶኪሜንቶች ኮምፖዝድ ተደርገው ነበር ር አይ ዊትነስ ኢን በዛ በሰአቱ የነበሩ አይ ዊትነሶች ነበሩ ያንን ነገር በትክክል ላይ ተሆነ የጻፉት ማለት ነው ፋቱ አልሃበሻ ኮምፖዝድ ባይ ሲሃብ አዲን በሚባል ሰው በሚባል ሰው ፋቱሃ አልሃበሻ የሚባል ታሪክ ተጽፎ ነበር ሁ ሪካርድድ ኮንፍሊክት ቢቲን ሙስሊም ፕሪንሲፓሊስ ማለት በክርስቲያን ነገስታቶች ና በዛም በሰአቱ ተነስተው በነበሩ በሙስሊም ስልጣኔቶች መካከል ያለውን ታሪክ ተጽፏል እሱም በማን ሲሃንቢ ሲሃብ አህዲ ኪዩን ነው ሌላው ደግሞ አል ሃይሚ የሚባል ደግሞ ሲሆን ሁሌርቱ የመኒ ዴሊጌሽን ኢን 1647 ቱ ዘ ፋሲለ ደስ የፋሲለ ደስን ኮርቱን እሱንም የጻፈው ማን ነው አልሃይሚ የሚባል ነው እሱንም በደንብ ያዙት ፈተና ላይ ይመጣሉ ክሮኒክልሶች ምንድን ናቸው እዚህ ጋመት ያለባቸው አዘር ማቴሪያልስ ናቸው ምንድን ነው ዛት አፒርድ ኢን ሲክስቲን ሴንቸሪ እንክሉድ አባ ባህረስክሪፕት ራይቲንቱ 1593 5 93 አስ ቪዝ ፈርስት 1ን ኢንፎርሜሽን አዋት ኦሮሞ ፖፕሊዥን መንት ዘገዳ ሲስተም ፈተና ላይ ይመጣል ምንድን ነው አባ ባህረዝ ግዕዝ ስክሪፕት የጻፈው በ1593 ስለ ኦሮሞ ሙቭመንት ሲስተም ኦሮሞ ፖፕሌሽን ሙቭመንት ኢንክሉድ የሚያደርገው ስለ ገዳ ሲስተም የጻፈው ማን ነው አባ ባህረዝ ግዕዝ ነው እንግዲህ ቀጣይ አሁን ጥያቄዎችን ስንሰራ ራሱ ይሄ ጥያቄ ራሱ ይመጣል ኤክስ እንደማይገባብች ተስፋ አርጋለሁ ብዙ ጊዜ ፈተና ላይ ስለማይቀር ይህን ነገር ሸምድዳችሁ ለሚያዝ ሞክሩ እንግዲህ ገዳ ሲስተምን የጻፈው ማን ነው የሚለውን ጥያቄ መመለስ መቻል አለባችሁ እንግዲህ እዚህ ጋር ኢሮያን ሚሽነሪ ንድ ትራቨልስ አካውንታንት የሚለውን ነገር ስናየው ምንድን ነው 16 ድተኛው ክፍለ ዘመን በፊትና እና ደግሞ ሴንቸሪ ከ19ጠኛው ክፍለ ዘመን በኋላ አካባቢ በዛን ጊዜ ሚሽነሪዎች ፕሮቫይድ አስ የቫሉብል ኢንፎርሜሽን ፎካሲንግ ሆን ሪሊጂየስ ፖለቲካል ዴቨሎፕመንት ኦፍ ኢትዮጵያ ንድ ዘ ካንትሪስ ፎር ሪሌሽን ላይ ምን አድርገው ነበር ቫልብል ኢንፎርሜሽን ፎከስ አድርገው ያጠኑ ነበር ይሰጡንም ነበር ለእኛ ምንድን ነው ሚሽናሪዎች ይዘዊ እኛን አይወዱንም ለዛ ጉዳይ አይወዱንም ነበር ግን ቢሆንም እዚህ ጋር ምንድነው የእኛን ታሪክ አጥንተው ነበር ከነዛም ውስጥ ፕሪስተን ጆን ኦፍ ኢንዲያንስ እና ጀምስ ብሩሲስ የሚባሉ ሰዎች አሉ ጀምስ ብሩስ ትራል ዲስቨር ሶርስ ኦፍ ናይልን ሶርስ ኦፍ ናይል የት ነው ሰከለ አባይን የአባይ መነሻ ምንጮ የት ነው የሚለውን ነገር ያጠነው ማነው ጀምስ ብሩሲ ነው ይህን ነገር ታሪክ ላይ በጣም ፈተናም ላይ የሚመጣው ነገር ነገር ምንድን ነው ስለ አባይ መነሻጠን ነው ማለት ነው ጀምስ ብሩሲ ነው ሌላው ፕሪስተን ጆን ኦፍ ኢንዲያንስ ደግሞ መለስ ብለን ስናየው ፖርቹጋል ሚስነሪ እንደነበር ና በልብነ ድንግል ጊዜ በ18 ሀያ ምንድን ነው የጻፈው ነው ታሪኩም ማለት ነው ፕሪስተን ጆን ምንድን ነው የሚለው ነገር ዊኪፒዲያ ላይ ደስ የሚሉ ጽሁፎች አሉ እነሱ ማንበብ ችላላችሁ ፎሬን ራይተርስ ፎሬን ራይተርስ ደግሞ የውጭ ሀገር ጸሐፊዎች እነማን ናቸው ሂቦብ ሉዶልፍ የሚባሉ ከ1624 እስከ1704 ዘፋወንደር ኦፍ ኢትዮጵያን ስታዲ ኢንሮፕ በኢሮፕ በ17ኛው ሴንቸሪ ስለ ኢትዮጵያ ጥናት በኢሮፕ ሀገር ማለት በአውሮፓ እንዲመሰረት ያደረገው ሁቦብ ሉዶልፍ ነው ሮት ሂስቶሪያ አኢትዮፒ ካሚባል ሮት ሂስቶሪ ኢትዮፒ ካሚባል ኢንትራንስሌድ ኢንቱ እንግሊሻስ ኒ ስቶሪ ኦፍ ኢትዮጵያ ማለት ኒ ስቶሪ ኦፍ ኢትዮጵያን የጻፈው ሱነ ሰውዬ ነው ሂቦብ ሉዶልፍ ግን ሂቦብ ሉዶልፍ ይህን ታሪክ ሲጽፍ ኔቨር ቪዚትድ ኢትዮጵያ ኢትዮጵያን አልጎበኛትም ነበረ ኢትዮጵያን አያቃትም ነበር ሂሮስ ዘካንትሪ ኦፊስ ትሪ ላርጅ ዶር ኢንፎርሜሽን ኮሌክተር ፊቶ ፍሮም ኢትዮጵያን ፕሪስ ከኢትዮጵያ ቄስ መረጃ ሰብስቦ ነው ያ ቄስ ማይባል ነበር ኔምድ አባ ጊዮርጊስ ከሚባል ሰው ነው ያንን ታሪክ የጻፈው የሰበሰበው ማለት ሁወስ ሮፒያ አት በሰአቱ ኢሮፕ ነበረ አባ ጊዮርጊስ የሚባለው አባ ግሪጎሪ የሚባለው ሰውዬ ወይም ፕሪስት ወይም ቄስ እዛ ነበር ከሱ እየጠየቀ ነው እንጂ የጻፈው ኢትዮጵያን ቪዚት አላደረገም ነበር ይህ ቦብ ሉዶፍ እዚህ ጋር የከበብኩበት በጣም ፈተና ላይ ስለሚመጣ በደንብ ያዩ እዩት እሱም ፈተና ላይ ይመጣል ርሊ ቴንቲ ሴንቸሪ ኦፍ ላይ ደግሞ ስትሮግራፊ ላይ በትንድ በሀኛው ክፍለ ዘመን ኤርሊ ላይ መጀመሪያ ላይ ዘፔሬድ ሰው ኢመርጀንሲ ኦፍ ትራዲሽናል ኢትዮጵያን ራይተር ዲስታንስ ዘምሰን ፍሮም ክሮኒክልስ ም ነው ማለት ከክሮኒክልስ ወይም ዜና መዋል ከገድሎች ምናምን ከቤተ ክርስቲያን ነገር ነጠል ብለው ታሪክ መጻፍ የጀመሩበት ጊዜ ነበረ በሀኛው ክፍለ ዘመን መጀመሪያ አካባቢ ምን ላይ ክሮኒክልስ ዜ ራይተርስ ዴልት የሚያደርገው የሚያደለው ነገር ሬንጅ ኦፍ ቶፒክ ፍሮም ሶሻል ጀስቲስ ማህበራዊ ፍትህ ላይ አስተዳደር ላይ ሪንፎርም ኢኮኖሚካል አናሊስ ላይ ስለ ኢኮኖሚ የመሳሰሉት ላይ ያጠኑ ነበር ይሄን ፈተና ላይ የሚመጡት መካከል እነዚህ በጣም ቤስት የሚባሉትና ፈተና ብዙ ጊዜ የማይቀሩ ናቸው የመጀመሪያው ታዬ ኤንድ ፍሳ ጊዮርጊስ ምን አረጉ ዘ ሂስቶሪ ኦፍ ኢትዮጵያን ጽፈዋል አስሜ ደግሞ ምን አረገ ሂስቶሪ ኦሮሞ ፒፕል ስለ ፒፕል ጽፏል ማለት አስሜ አፈወርቅ ደግሞ ምን አረገ ዘፈርስት አማሪክ ኖቢል እቺ ነገር በጣም ፈተና ላይ ያመጧታል ዘፈርስት አማሪክ ኖቢል ምን ብለው ያመጥቷል ጦቢያ ነው ዘፈርስት አማሪክ ኖቢል ልቦለድን የጻፈው ማን ነው ወይም ጽሁፍን የጻፈው ማን አፈወርቅ ነው ማለት ነው ገብረ ህይወት ደግሞ አጼ ሚኒሊክ ኢትዮጵያ የሚባል ጽሁፍ ኢምፔሪል ሚኒሊክ ንድ ኢትዮጵያ የሚባል ጽሁፍ ገብረ ህይወት የሚባል ጸሐፊ ጽፎ ነበር ንድ መንግስትና የህዝብ አስተዳደር የሚጽፍ ገቨርንመንት ን ፐብሊክ አድሚኒስትሬሽን በሚል መልኩ ሌላም አንድ ጽፏል ማለት ነው እንደዚህ አይነት መጽፎች ጽፏል ማለት ነው እንግዲህ በኢትዮጵያ ታሪክ ላይ በሀኛው ክፍለ ዘመን በኋላ የተጻፉት ከክሮኒክልስ ዜና መዋል ስለ ገድሎች መጽፍ ትተው ሌላ ስለ ኢትዮጵያ ታሪክ ከፖለቲካ ሃይማኖትን ተወት አድርገው ጀስቲስ ላይ ፍትህ ላይ ሶሻል ጀስቲስ ላይ አድሚኒስትሬሽንና ኢኮኖሚውን ቤዝድ አድርገው መጽፍ የጀመረው በኢትዮጵያ ታሪክ መቼ ላይ ነው ከሀኛው ሴንቸሪ ላይ ነው ማለ ሀኛው ሴንቸሪ እንዳለፈ በዚህ ጊዜ ነው ስለ ኢትዮጵያ ክሮኒኮልስ በደንብ በሰፊውና በጥልቀት መጽፍ የጀምረ እንግዲህ እነዚህ በጣም ጸሐፊዎች የሚባሉት ዋና ዋናዎቹን ልትይዟቸው ይገባሉ ብዙ ጊዜም ፈተና ላይ ይመጣሉ ማለት ነው

አራት ሜጀር ወርኮች ነበሩ ኔሚሊ ደግሞ በስማቸው ምን ይባላሉ ኢትዮጵያ ይባላለ ኢትዮጵያን መተማ የሚል ጽሁፍ ጽፏልየኢትዮጵያ ታሪክ የሚሉ ትልልቅ መጽሐፎች የሚለውን መጽፉ ነው ሌላው ገብረ ህይወት ንድ ሂሮ ኤክሴፕትድ ያደረገው ሪላቲቭ በአብረ ሆነው ኦብጀክቲቭ ኤንድ ሜትሮሎጂካል ሶፊስቲኬሽን ነበራቸው ማለትም የሚያጠኑበት መንገድ ሪላቲቭ በአንጻራዊነት ስናየ ኦብጀክቲቭ እና በጣም በታማኝነት ና ሜትሮሎጂካል ነው ስንል ደግሞ በዘሊና በስረስርት የተከናወነ ነበር አንፎርኔትሊ ሊግን ኢታሊያ ኮፒቴሽን ኦፍ ኢትዮጵያ ኢንተርፕሬትድ ኤርሊ ኤክስፐሪመንት ኦፍ ሞደርን ሂስትሪ ራይቲንግ ኤን ፐብሊኬሽን ላይ የጣሊያን ወረራ አፌክት አደረገን ጣሊያንኛን ስለወረረችን ታሪካችንን መጽሐፍ አቁመን ነበር በሰዓቱ ነገር ግን ነጻነታችንን አምስት ዓመት ከጣሊያን ኢትዮጵያ ውስጥ ከቆየች ሆዳ አስለቀቀናት በጀግኖቻችን አማካኝነት ከአስለቅቅናት ወዳ አፍተር ሊብሬሽን ከነጻነት ወዳ ተክለ ጻዲቅ መኩሪያ ፎርምድ ያደረገው ብሪጅ ቢትን ራይተርስ ን ፕሪ 1937 ላይ ኢትዮጵያን ፕሮፌሽናል ሂስቶሪያን ንድ ኖን ፎር ቤተር ኢቫሉሽን ኦፍ ሶርስ እነዚህ ኢትዮጵያን ፕሮፌሽናል ሂስቶሪያንስ ቤተር ኢቫሉሽን እና ሶርስ እንዲኖራቸው አድርጎ መጽሀፍ ተጀምረዋል ተክለ መኩሪያ ማለት ነው ብሪጅ ፈጥቦልን ነበር ቢትዊን ራይተርስን ራይተሮች እና በታሪኩ መካከል ማለት ነው ይልማ ደሬሳ የሚባል ሰውዬ ነው የኢትዮጵያ ታሪክ በ16ኛው ክፍለ ዘመን የጻፏቸው ጽሑፎች ናቸው ብላታ ጌታ ማህተመ ስላሴ ወልደ መስቀል ይሄም በተና በጣም ስለሚከብድ ብዙ ጊዜ ያመጣል ብላታን ጌታ ማህተመ ስላሴ ወልደ መስቀል ሮት ያደረገው ዝክረ ነገርን ጽፏል ኮምፕሬሲቭ ደግሞ እያወዳደር አካውንት ኦፍ ኢትዮጵያ ፕሪዋር እና ለአንድ ቴነር ሲስተም ኦፍ ኢንታክሴሽን የሚባሉትን ነገሮችም እንዲህ ጽፎናል ለአንድ ቴረ እነዚህ የመሬት ባለቤት እና ታክሴሽን ሲስተሙ ላይ የጻፉ ጽሁፎችን አለ በሰአቱ ብላታ ጌታ ማህተመ ስላሴ ወልደ መስቀል የሚባለው ማለት ነው እያወዳደረ ነበር ይህንን የጻፈው አናዘር ወርክ ሊሊንግ ግን ለአንድ ቴነር ሲስተም ስ ሌፍት ቱ አስ ገብር ገብሮል እንግዲ ወርቅና ደጃዝ ማስከበድ የተሰማ ሁ ሃዝ ኦልሶ ራይት ስ ሚሞር ኦፍ ኢምፔሪር ፔሪድ ኦፍ ፐብሊሽ አስ የታሪክ ማስታወሻ ኢን 1 የታሪክ ማስታወሻ የሚባለውን ደግሞ ይጻፍ ማለት ናቸው ደጃዝ ማስከበድ የተሰማ ሁ ሃዝ ኦልሶ ራይት ስ ሚሞር በመጠቀም ማለት ነው

አካዳሚክ ዲሲፕሊን ልክ እንደ አካዳሚክ ዲሲፕሊን ሂስትሪ የወጣበት ነበር ሂስቶሪካል ስታዲስ አስ ፉል ታይም ኦኮፕቴሽን ቢጋል የሂስትሪ መጽሐፍ እንደ ፉል ታይም ስራ የተያዘበትም ማለት ድሮ ሂስትሪ የሚያጠኑት ሰዎች በጎን ነበር እንደዚሁ ለፋሲኔሽን ወይም ለደስታ ምናምን ነበር ያኔ ግን በስራ መልክ የተያዘበት ነበረ ኦፕኒንግ ኦፍ ዲፓርትመንት ኦፍ ሂስትሪ ኃይለስላሴ ዩኒቨርሲቲ ኤችሲአዩ የሚባለው ኃይለስላሴ ዩኒቨርሲቲ የተመሰረተበት ነው ይችን ጥያቄ ኮሜንት ላይ እኔ ከአንድ ሳምንት ወዳ መልስላቸዋለ ስታብሽመንት ኦፍ አይኤስኢን 1963 አይኤስ ምን ማለት እንደሆነ ቀድሞ ለመለሰልኝ ይችን የከበብኩባትን የ25 ብር ካርድ አሁኑ እሞላለታለሁ ማለት ነው ኮሜንት ላይ ያሳውቁ ቀድሞ ለመለሰ ነው ሌላው ደግሞ ፕሮፌሽናሊዜሽን ደግሞ ምንድነው ፕሮፌሽናላይዜሽን ስንለው ስቶሪ የኢትዮጵያ ታሪክ ፕሮፌሽናል የሆነበት ጊዜ ነው ማለት ሲስተማቲክ የሆነ ዋይን በመጠቀም ማጥናት የተጀመረበት ጊዜ ነው አዘር ፓርት ፍ ዘሆር ንድ ፖስት ኮሎኒያል ፌኖሚኒያን የመጠናት የጀመረበት ጊዜ ነው ስለ ወረራዎቹን ፋውንዴሽን ሪሰርች ወስ ደን አዘስኩሎ ኦፍ ንድ አፍሪካን ስታዲስ የተመሰረተበት ነው ስለ አፍሪካ ታሪክ ለማጥናት ኢን ለንደን ኤንድ ዲፓርትመንት ኦፍ ዩኒቨርሲቲ ኦፍ ዊስኮኒሽ ማዲሰን እንደዚሁ ደግሞ በዛን ጊዜ ደግሞ በለንደን በእንግሊዝ ማለት ነው ዲፓርትመንት ስቴሪ ኦፍ ዩኒቨርሲቲ ኦፍ ዊስኮኒሽ ማዲሰንም የተከፈተበት በዛም ጊዜ የኢትዮጵያን ታሪክ ጨምሮ የአፍሪካን ና ስለ ኮሎኒያሊዝሙ መጠናት የጀመረበት ነው ይህም አላሞ ድጋሜ አፍሪካ እንዴት ኮሎኒያሊዝ ለማድረግ በማሰባቸው እና በመፈለጋቸው ነበር እንግዲህ ቻፕተርቱን በዚህ ጨርሰናል በቀጠ ንገ